እግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ስለሰጠን ስለዚህ ጊዜ ጌታን እጅግ አድርጌ አመሰግናለሁ። ዛሬ ከእናንተ ጋር መነጋገር ወይም መካፈል የምፈልገው ስለምንሰማቸው ነገሮች እና ለምንሰማቸው ነገሮች ስለምንሰጣቸው ምላሾች ነው። ብዙ ጊዜ ከብዙ ነገር ነው በተለይ አሁን ምንሰማው ሚዲያዎች ምንሰማቸው ነገሮች አሉ፣ ከሰዎች ምንሰማቸው ነገሮች አሉ። በተለያየ መንገድ ኢንፎርሜሽኖች ወደኛ ይመጣሉ እና እነዚህ ኢንፎርሜሽኖች እንዴት ነው ፕሮሰስ ምናረገው? ለነዚህ ኢንፎርሜሽኖች ምንድነው ምላሾቻችን መሆን የሚገባቸው የሚለው ነገር በጣም ማሰብ ያለብን ጊዜ ይመስላል። ከምንሰማው ነገር የተነሳ ለምንሰማው ነገር ምንሰጠው ምላሽ፣ ወደኛ ለሚመጡ ኢንፎርሜሽኖች ምንሰጣቸው ምላሾች ኢምፓክታቸው ብዙ ነው በእኛም ላይ በሌሎችም እንደ ኔሽንም እንደ ቤተሰብም እንደ ቤተክርስቲያን። ስለዚህ በዚህ አኳያ በተለይ እንደ ክርስቲያኖችና እግዚአብሔርን እንደምናቅ ሰዎች አሁን ባለንበት ሁኔታ በተለይ ከኮሮና ቫይረስ ጋር ተያይዞ ወይም ዓለማችን ላይ ከሚሆነው ነገር ጋር እየተያያዘ ወደኛ የሚመጡ ነገሮች አሉ። አሁን ብዙ ሰው በፍርሃት ነው ያለው፣ ፍራስትሬሽን ውስጥ ነው ያለው። ሰዎች በብዙ ጭንቀት ውስጥ አሉ። ሰዎች በብዙ ሀዘን ውስጥ አሉ። አንዳንዱ ሰው ለሚሰማው ነገር እንዴት እንኳን መመለስ እንዳለበት ምን ማድረግ እንዳለበት የተቸገረበት ጊዜ ላይ ነው ያለው። ስለዚህ ከእግዚአብሔር ቃል በእንደዚህ አይነት አስቸጋሪ ሁኔታዎች ውስጥ አስቸጋሪ ኢንፎርሜሽኖች ሲመጡ ያንን ኢንፎርሜሽን ወይም ያንን የሰማውን ነገር እንዴት አድርጎ ፕሮሰስ እንዳደረገና ወደ እግዚአብሔር ፊት እንዴት እንዳቀረበ ስለ አንድ ሰው እናያለን። ይህ ሰው በጣም የምታውቁት ሰው ነው፣ ነህምያ። ነህምያን ስንመለከት ምዕራፍ አንድ ላይ ሲጀምር እንደዚህ ብሎ ነው የሚጀምረው። የሐካልያ ልጅ ነህምያ ቃል በ20ኛው ዓመት በካሴል ወር እንዲሆን እኔ በሱሳ ግንብ ሳለው ከወንድሞች አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከአይሁድ መጡ። እኔም የዳኑትን ከምርኮ የተረፉትንም የአይሁድን ነገር የኢየሩሳሌምንም ነገር ጠየኳቸው። ራሱን የጠየቀው ነህምያ እንዴት ነው ምንድ አገሪቷ እንዴት ነው ያለችው፣ ከተማዋ እንዴት ነው ያለችው፣ ህዝቡ እንዴት ነው ያለው የሚል ጥያቄ እንደጠየቃቸው ይነግረናል። ጥያቄውን ሲጠይቅ ምላሽ ሰጡት፣ እውነቱን ነገሩት፣ ህዝቡ ያለበትን ከተማው ያለችበትን ሁኔታ ነገሩት። እንደዚህ ያሉት እነርሱ በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በሳት ተቃጥለዋል። ይህ አሁን በጣም የሚያስደነግጥ ኢንፎርሜሽን። እንዴት ናት ከተማዋ ኢየሩሳሌም እንዴት ናት፣ ከምርኮ የተረፈው ህዝብ እንዴት ነው ብሎ ሲጠይቅ የነገሩት ነገር አስደንጋጭ። ምን አሉት? ከተማዋ ፈርሳለች፣ ቅጥሩ ፈርሷል፣ በሮቿ ተቃጥለዋል። ህዝቡን በተመለከተ ህዝቡ በውርደት ነው ያለው፣ በጉስቁልና በስድብ ነው ያለው። ያ የምታውቀው እግዚአብሔር ያከበረው ህዝብ አሁን በጣም በጉስቁልና ውስጥ ነው። እንግዲህ ነህምያ ኢቨን ኢየሩሳሌምን አያውቅም፣ እዛው ነው የተወለደው። ግን ታሪክ ያውቃል፣ ሰምቷል፣ ስለ እስራኤል ክብር ያውቃል። እግዚአብሔር ከእስራኤል ጋር ሲሆን የሚሆነውን ነገር ያውቃል። ያንን የሚያውቅ ሰው አሁን ህዝቡ ከምርኮ የተረፈው ቅሬታው ህዝብ ያለበትን ሁኔታ ሲመለከት በጣም ያስደነግጥ ሁኔታ ውስጥ እንዳለ ሲረዳ የሰጠው ምላሽ ነው። ዛሬ የምንሰማቸው ነገሮች አሉ። ቅድም እንዳልኩት ለእነዚህ ለምንሰማቸው ነገሮች ምንሰጠው ምላሽ ምንድን ነው? ነህምያን ስንመለከት ሶስት ምላሾች በሶስት ደረጃ ነው ሪስፖንድ ያደረገው ለሰማው ነገር። የመጀመሪያው ነገር ይህንን ቃል በሰማው ጊዜ ተቀምጬ አለቀሱ። የመጀመሪያው ምላሽ ኢሞሽናል የሆነ ሪስፖንስ ነው፣ አለቀሱ። ለቅሶዬ ደግሞ መቆም እንኳን እስከማልችል ድረስ ተቀምጬ አለቀሱ። እኔ ተቀምጬ የሚለው ቃል ሚኒንግ ይሰጠኛል። ምክንያቱም ሌላም ብዙ እግዚአብሔር ብዙ መጽሐፍ ቅዱስ ላይ የተጠቀሰ ነገር ስለሆነ የእግዚአብሔር ቃል ላይ ስላለ እዝራን ስትመለከቱት እንደዚህ አይነት ነገር አጋጥሞታል። እዝራ ምዕራፍ 9 ላይ ስትመለከቱ ከምርኮ ህዝቡን እንግዲህ የእዝራን መጽሐፍ ስትመለከቱ እስራኤላውያን በባቢሎን ምርኮ 70 ዓመት ከተሰቃዩ በኋላ የተመለሱበት ጊዜ ነው። የመጀመሪያውን ዙር ኢያሱና ዘርባቤል ነው የመሩት። ሁለተኛው ዙር ላይ ነው ማን ነው እዝራ ህዝቡን ይዞ የመጣው። ሁለተኛ ዙር ይዞ ከመጣ በኋላ ተዘጋጅቶ ሊያስተምር ወደ ተሐድሶ ሊመልሳቸው የእግዚአብሔርን ቃል ወደ ቦታው ለመመለስ በብዙ ዝግጅት ነው የመጣው። ምዕራፍ ስምንትን ስትመለከቱ ከፍ ብላችሁ ሁሉን ነገር ጨርሰው መስዋዕት የሚያቀርቡትን ለኃጢአታቸው የሚያቀርቡትን መስዋዕት ሁሉ አዘጋጅተው የሚደረገውን ነገር ሁሉ ለእግዚአብሔር የሚቀርበውን ነገር ሁሉን ነገር ካዘጋጁ በኋላ ሰዎች መጥተው ምዕራፍ ዘጠኝ ነገሩት ምን
አንተ ምን አገልግሎት ምን አገልግሎት ትጀምራለህ? ህዝቡ እኮ በጣም በውድቀት ውስጥ ነው ያለው። ህዝቡ ሌዋውያኑ ካህናቱ ሳይቀር ረክሰዋል፣ ተቀላቅለዋል፣ ከእግዚአብሔር ሐሳብ ወጥተዋል። አንተ በእንድ በዚህ ሁኔታ ውስጥ ምን አይነት አገልግሎት ነው የምትጀምረው? እንደውም ምን አሉት? ካህናቱና ሌዋውያን ከህዝቡ በባሰ ሁኔታ እግዚአብሔርን በድለዋል። ከአሕዛብ ጋር ተደባልቀዋል፣ ተጋብተዋል፣ እግዚአብሔርን አሳዝነዋል፣ ውርደት ውስጥ ናቸው ያሉታል። ይህንን ሲሰማ እዝራ ልክ ነህሚያ ያደረገውን ነው ያደረገው። ምን ይላል? ይህንንም ነገር በሰማው ጊዜ ልብሴንና መጎናጸፊያዬን ቀደድኩ፣ የራሴንና የጢሜን ጸጉር ነጨው፣ ደንግጬም ተቀመጡ። ሂ ኩደንት ኢቨን ስታንድ፣ መቆም እንኳን አልቻል፣ ተቀመጡ። ብዙዎቻችን አስደንጋጭ ወሬ ስንሰማ አንዳንዴ መቆም እንኳን ያቅተን። በጣም ድንገተኛ አስደንጋጭ ነገር ስንሰማ እንደነግጣለን፣ መቆም አንችል፣ እግራችን ይንቀጠቀጣል፣ ስለዚህ እንቀመጣለን። እነዚህ ሰዎች እንደዚህ ነው የሆኑት። ነህሚያ እዝራ ተቀመጠ። ተቀምጬ አለቀስኩ ይላል ነህሚያ። ይሄ የመጀመሪያው ምላሽ ነው። ብዙዎቻችን አሁን እንኳን በኮሮና ቫይረስ ምክንያት የተፈጠረውን ነገር ስንሰማ፣ ጣሊያን የሆነውን ነገር፣ ስፔን እየሆነ ያለውን፣ መጀመሪያ ቻይና ሰዎች ሲሞቱ ኢሞሽናሊ ደንግጠናል፣ በጣም አልቅሰናል አንዳንዶቻችን። እዛ ላይ ካቆመ ችግር አለ። ሁለተኛው ግን ነህሚያ ያደረገውን ነገር ስንመለከት አያሌ ቀንም አዝን ነበር። ይሄ ሀዘን የሁለት ቀን የሶስት ቀን አይደለም። ሀዘኑን ለምዶት በለቅሶ ምላሽ ሰጥቶ ወደ ስራው አልገባም። አያሌ ቀን አዝን። አያሌ ቀን ምን ያህል ይሆን ብዬ ለማየት ሞክሬያለሁ። ስትመለከቱት ምዕራፍ አንድ ላይ እንደዚህ ብሎ ነው የሚጀምሩ። በ20ኛው ዓመት በካሴሎ ወር ነው የሚለው። ይሄ ሰው ምዕራፍ ሁለት ላይ ንጉሱ ፊት ሲቀርብ ፊቱ እንደጠቆረ ነው የቀረበው። ንጉሱ ፊት የቀረበው ደግሞ ሄዳችሁ ስትመለከቱት በምን ወር ነው የሚለው? በዛው በ20ኛው ዓመት ይልና በኒሳን ወር ነው። በኒሳንና በካሴሎ መካከል ይህንን የወር አቆጣጠር ሄዳችሁ ስትመለከቱት የአራት የአምስት ወር ዲፍረንስ አለ። ካሴሎ ኖቬምበር ዲሴምበር ነው። ከዛ ደግሞ ሄዳችሁ ስትመለከቱ ከካሴሎ ቀጥሎ የሚናገረው በኒሳን፣ ኒሳን ደግሞ ማርችና ኤፕሪል። ስለዚህ በእነዚህ ወሮች የአራትና የአምስት ወር ልዩነት አለ። በንጉሱ ፊት ሲቀርብ ለአራትና ለአምስት ወር በሀዘን ዲፕ ሀዘን ውስጥ ነበር። ለዚህ አንዳንድ ጊዜ ዝም ብለን የመጀመሪያው ምላሽ ሰጥተን ወደ ስራችን የምንመለስበት አይደለም። ዲፕ እግዚአብሔር ኮሚኒኬት ሲያደርገን አንዳንድ ነገሮች ዲፕ የሆነ ሀዘን ያስፈል በውስጣችን የገባው ለምንሰጠው ምላሽ ይወስናል። ስለዚህ ነህሚያ ዲፕ ወደሆነ ሀዘን ውስጥ ነው የገባው። እሱ ላይ አላቆም። የመጨረሻውና ዋና ያደረገው ነገር በሰማይ አምላክ ፊት እጾምና እጸልይ ነበር። ዋናው ምላሽ ይሄ፣ ተቀምጬ አለቀስኩ። ከዛ በኋላ እያሌ ቀናት አዝን ነበር። በመጨረሻ ግን መፍትሄ ወዳለው ወደ ሰማይ አምላክ እጾምና እጸልይ ነበር። ለረጅም ጊዜ እጾምና እጸልይ በእግዚአብሔር ፊት ቢያንስ አራት ወር ሲጾምና ሲጸልይ የቆየ ሰው ነው። ምላሾቻችን እንደዚህ ነው መሆን ያለባቸው። ለምንሰማቸው ነገሮች አሁን በተለይ እግዚአብሔር ምን እየተናገረን በሆነው ነገር እኔ ዝም ብሎ የሆነ ነገር አይደለም፣ እግዚአብሔር ኮሚኒኬት እያደረገ ነው። እግዚአብሔር ሊናገረን የፈለገው ነገር እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር፣ ዓለምን አድሬስ ሊያደርግ የፈለገው ነገር እግዚአብሔር አለው። አሁን እየሆነ ባለው ነገር ውስጥ ምላሾቻችን ምን ይሆን? ደንግጠን እዛው ፖዝ አድርገን ቀርተናል እያለቀስን፣ ወይስ ዲፕ ሀዘን ውስጥ ገብተን እዛው ቀርተናል? እግዚአብሔር የሚፈልገው ከነዚህ ያለፈ ምላሽ እንድንሰጥ፣ ወደ እግዚአብሔር እንድንቀርብ፣ በጾምና በጸሎት በእግዚአብሔር ፊት እንድንሆን። ነህሚያ ጾምና ጸሎት እንዳረገ ብቻ ሳይሆን ኮንቴንት ሁሉ ይሰጠናል። ምንድን ነው የምንጸልየው? እንዴት? ምንድን ነው የምናረግ? የሁላችሁ ቀጥሎ እንደዚህ ነው የሚለው፣ ጸለይኩንና የጸለየውን ጸሎት ይነግረናል። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትህን የምትጠብቅ ታላቅና የተፈራ አምላክ ሆይ። ፋውንዴሽኑ ይሄን ወደ እግዚአብሔር ሲቀርብ የቀረበበት አቀራረብ እንደዚህ ለእግዚአብሔር የሚገባውን ሪኮግኒሽን ሰጥቷል። አንተ ታላቅና የተፈራ አምላክ ነው። እግዚአብሔር የተፈራና ታላቅ አምላክ፣
አሁን በተለያየ ቦታ እግዚአብሔር ላይ እንደምናጋልጥ እንደምናላግጠው ብዙ ትላልቅ ጉልበት አለን አቅም አለን እንደሚሉ ሰዎች እግዚአብሔርን ከመካከላቸው እንዳወጡት አይደል? እግዚአብሔር ታላቅና የተፈራ አምላክ ነው። እግዚአብሔር ስም የተመሰገነ ነው። ስለዚህ ይሄ ምስንቀር ወደ ጸሎት ምን በጸሎት سنቀር ወደዚህ ወደ ተፈራውና ታላቅ ወደ ሆነው እግዚአብሔር ወደዚህ አምላክ ነው የምንቀርብ። እሱ ብቻ አይደለም ይሄ ታላቅና የተፈራ አምላክ ትእዛዙን ለሚጠብቁ ለሚፈሩት ለሚታዘዙት ቃል ኪዳኑንና ምህረቱን የሚጠብቅ ደግሞ አምላክ ነው። በዚህ ተስፋ ነው ወደ እግዚአብሔር ምንቀርብ። በዚህ እምነት ነው ወደ እግዚአብሔር ምንመጣ። የምንተማመነው ይሄን ነው በመህረቱ በቸርነቱ በቃል ኪዳኑ። ብታዋርዱ ራሳችሁ በፊቴ ብትጸልዩ ብትመለሱ መለሳለሁ ያለውን ይሄንን ቃል ኪዳን ይዘን ነው በእግዚአብሔር ፊት መንቀር። ይሄ ታላቅና የተፈራ አምላክ የሚሰማና ደግሞ የሚመልስ አምላክ እና ምን ብሎ ነው ይጸልየው? ወደዚህ አምላክ ወደ ተፈራ ታላቅ ወደ ሆነ ቃል ኪዳኑን ወደሚጠብቅ ለሚታዘዙት ለሚመለሱ የሚመለስ አምላክ ወደሱ ሲቀርብ ምን ብሎ ጸለየ? እንደዚህ አለ፣ ባሪያህ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ለሊትና ቀን የምጸልየውን ጸሎት ተሰማ ዘንድ ጆሮህ ያድምጥ፣ አይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤል ልጆች ኃጢአት እናዘዛለሁ። እኔና የአባቴን ቤት በድለናል፣ እኛም ባንተ ላይ እጅግ ክፉ ሰርተናል። ለባሪያህ ለሙሴ ያዘዝከውን ትእዛዝና ስርዓት ህግም አልጠበቅን። ይሄ ነው ፌል አርገናል ነው። በእግዚአብሔር ፊት سنቀር ወድቀናል፣ ፌል አርገናል፣ ተሳስተናል፣ በድለናል፣ ያንተን ፍቃድ አልጠበቅን፣ ትእዛዝን አልጠበቅን፣ ደስ አላሰኘንም። ይሄ ከዚህ ነፃ የሆነ ማንም የለም። ሁላችንም እግዚአብሔርን በድለናል፣ አሳዝነናል። በእኛ መለኪያ መጠኖቹ ሊለያዩ ይችላሉ። ከአገር አገር ሊለያይ ይችላል። ከቦታ ቦታ ሊለያይ ይችላል። ግን ሁላችንም በድለናል፣ ሁላችንም እግዚአብሔርን አሳዝነናል። ሰሞኑን አንድ ቪዲዮ እያየሁ ነበር። የጌይ ፕራይድ ኦክላሃማ የነበረው ማን ነው ኦክላንድ አሜሪካ ሲያከብሩ ነበር፣ ሴሌብሬት ሲያደርጉ ጌይ ፕራይድ። እንዴት በሚያሳፍር ሁኔታ ወንጌል ሊናገሩ የወጡትን ሰዎች እንደሚያንቋሽሹ በእግዚአብሔር ላይ እንደሚናገሩ ብዙዎቻችሁ አይታችሁ ሊሆን ይችላል። እኔ ላስት ጁላይ ኖርዌይ ነበርኩ፣ በርገን የምትባል ከተማ እና አጋጣሚ ሆኖ ያ ዊክ የጌይ ፕራይድ የሚከበርበት ዊክ ውስጥ ነበር የነበርኩ። ኃጢአት ምን ያህል ክላይማክስ ላይ እንደደረሰ፣ እንዴት ክፋት ምን ያህል ከፍታ ላይ እንደደረሰ የምትመለከቱበት አጋጣሚዎች። ሰው ከተፈቀደለት መስመር አልፎ እግዚአብሔርን የበደለበት ጊዜ ነው። ወንድና ወንድ፣ ሴትና ሴት የሚጋቡበት፣ ከዛ አልፈው በኦፊሻሊ በህግ ሰው ከእንስሳ ጋር የሚጋባበት ጊዜ ላይ ደርሰን ተፈጥሮን ያጎሳቆልንበት ጊዜ ላይ ደርሰን ለእግዚአብሔር ሐሳብ ምላሽ ማን እግዚአብሔር እንዳለ እንኳን እርግጠኞች ያልሆኑ ሰዎች የበዙበት፣ እግዚአብሔር የለም ብለው በድፍረት ሰዎች የሚናገሩበት፣ ኃጢአት ክላይማክስ ላይ ደረሰበት ጊዜ ላይ አለ። እግዚአብሔርን በድለናል። ነህምያ እንደዚህ ነው የሚለው፣ አንተን በድለናል፣ ትእዛዞችን አልጠበቅንም፣ አንተን አሳዝነናል፣ ይቅር በለን፣ መልሰን። ወንድሞቼ እናቶቼ፣ ይሄ ጩኸት የኛ ጩኸት። አሁን እግዚአብሔር የሰጠን እድል ይመስለኛል። ተመለሱ፣ ወደ ቤት ግቡ፣ ጩሁ ያለበት ጊዜ ነው። ዝም ብለን የምናሳልፍበት ጊዜ አለ። ዝም ብለን በፍርሃትና በድንጋጤ እያለቀስን በሐዘን ውስጥ የምንቆይበት ጊዜ፣ በጾምና በጸሎት በእግዚአብሔር ፊት የምንደፋበት ጊዜ፣ ስለ ራሳችን፣ ስለ ቤተሰቦቻችን፣ ስለ አገራችን፣ ስለ ምድራችን የምንጮህበት ጊዜ ነው። የተባላንበት ጊዜ፣ ሰው ሰውን የሰው ህይወት የረከሰበት ጊዜ፣ በቅርብ ያየናቸው አገራችን ውስጥ የሆኑ ነገሮች፣ በጣም የሚያስደነግጡ ነገሮች፣ በሰው ልጅ ላይ የማይፈጸሙ ነገሮች የተፈጸመበት አገር ላይ ነው ያለን። በድለናል፣ እግዚአብሔርን አሳዝ አይነቱ ነው የሚለያየ።
ብዙ ጊዜ ወደ ምዕራብ አገሮች ወደ ተለያዩ አገሮች ነው መንጠቁም ኖ ውጭ አገር ያለ ብቻ አይደለም እዚ አገር እኛ አገር እየሆነ ያለው አፍሪካ ውስጥ እየሆነ ያለው በአለም እየሆነ ያለው እግዚአብሔርን አሳዝነናል እግዚአብሔርን በድለናል በእግዚአብሔር ፊት የምንጮህበት እግዚአብሔርን የምንፈልግበት ወደ እግዚአብሔር ምንመለስበት እድል እግዚአብሔር ሰጥቶናል ይሄን ጊዜ ዝም ብለን ምናሳልፈው ጊዜ አይደለም ነህሚያ እጅግ አምርሮ ተቀምጦ አለቀሰ በሐዘን ረጅም ወራት ቆየ በሐዘን መቆየት ብቻ ሳይሆን ግን በጾምና በጸሎት በእግዚአብሔር ፊት ተደፋ ለእግዚአብሔር ዕውቅና ሰጠ አንተ ትልቅ አምላክ አንተ ታላቅ አምላክ የተፈራ አምላክ ነህ ባንተ ፊት እንቀርባለን የተፈራህና ታላቅ ብቻ ሳትሆን ደግሞ በምህረት ቃል ኪዳንን በመጠበቅ የታወቀ አምላክ ስለዚህ ባንተ ፊት እንሆናለን ይቅር በለን በድለናል አሳዝነናል ስለዚህ ወንድሞቼና አቶቼ ይሄ እግዚአብሔር የሰጠን ጊዜ በብዙ ጩኸት በምህረት ወደ እግዚአብሔር ፊት የምንቀርብበት ጊዜ እግዚአብሔርን ምህረት ምንጠይቅበት ምንመለስበት ጊዜ እንደ ቀልድ ምናየው ጊዜ አይደለም እውነት ነው ያስደነግጣል ያስፈራል ከባባድ ሁኔታዎች እየሰማን ነው እያየን ነው እግዚአብሔር ግን የምህረት አምላክ ስለዚህ ወደ እግዚአብሔር እንመለስ ይሄ የመመለስ ጊዜ እግዚአብሔርን የመፈለግ ጊዜ እግዚአብሔርን የመለመን ጊዜ ስለዚህ በዚህ አጭር መልእክት ማስተላልፈው ነገር ይሄ እግዚአብሔር በሰጠን ድል እንመለስ እግዚአብሔርን ፊት እንፈልግ እግዚአብሔር ይመለሳል ይሄንን ጊዜ እናልፋለን አንድ ጸሎት ግን አለ ይሄ የሆነው ነገር ዝም ብሎ ሆኖ እንዳያልፍ መንጸልያን سنጸልይ ስለ ምህረት ብቻ ሳይሆን ነዚህ ታላላቅ የዓለም መሪዎች የነገስታ ያገር ነገስታቶችና መሪዎች ይሄን እንዲገባቸው ልቦቻቸው እንዲከፈቱ እግዚአብሔር ምን ኮሙኒኬት ያደረገን እንደሆነ ማወቅ እንዲችሉ ስለ ሌሎች መጸልያን እግዚአብሔርን ከመካከል ካስወጣንበት እግዚአብሔርን እንድንመልስ በእግዚአብሔር ፊት ምንጮህበት ጊዜ እግዚአብሔር ይባርካችሁ እግዚአብሔር ለተናገረን ነገር ምላሽ እንደምንሰጥ ተስፋ አረጋለሁ እግዚአብሔር ይህን ጊዜ ያሳልፈናል። እግዚአብሔር ስም የተመሰገነ ይሁን። አሜን።